ፕራንክ እየሰራችሁ የሰው ህይወት በእጃችሁ ቢያልፍስ? በእጃችሁ ያለፈው ህይወት ደግሞ በጣም በአለም ላይ ታዋቂ የሆነ ሰው ቢሆንስ? የሰራችሁት ፕራንክ ደግሞ በድጋሚ ሀገርና ሀገርን ጦር ሊያማዝዝ ቢደርስስ? ዛሬ መነግራችሁ ታሪክ ይሄንን ያልኳችሁን ሁሉ የሚያሟላ ፕራንክ ስለሰራች የአንድ ሴት ታሪክ ነው። ሰላም ሰላም ሰላም፣ ጤና ይስጥልን ክብራትና ክብራን የቤንጃ ቲዩብ ቤተሰቦች እንደምን አላችሁ? በእያላችሁበት ሁላችሁም ሰላም ነው? በዚህ ቻናል ላይ እንግዲህ አስገራሚና አስደናቂ ታሪኮችን ይዘን እንደምንመጣ ይታወቃል። ዛሬም የሚገርም ታሪክ ይዤላችሁ መጥቻለሁ። ለዚህ ቻናል አዲስ ሆናችሁ ካላችሁ ቻናሉን ሰብስክራይብ በማድረግ የቤንጃ ቲዩብ ቤተሰቡ ነው። ሁላችሁም የምትመለከቱ ደግሞ ቪዲዮ ላይክ አድርጉና ታሪኩን ጀምሩት። ይህች የምትመለከቷት ሴት በዩቲዩብ ላይ ፕራንክ የምትሰራ ሴት ናት። ነገር ግን የምትሰራቸው ፕራንኮች በጣም አስደንጋጭና አስቀያሚ የሆኑ ፕራንኮች ናቸው። በዚህም የተነሳ የሰው ህይወት በእጇ እስከሚጠፋ ድረስ ፕራንኮችን ሰርታለች። አልፎ ተርፎም አገርና አገርን ጦር ሊያማዘዝ የደረሰ ፕራንክም ሰርታለች። ይህች የምነግራችሁ ሴት ስሟ ሲቲ ትባላለች። እድሜዋ 25 ነው። ዜግነቷ ደግሞ ኢንዶኔዥያዊት ነች። ነገር ግን ስራዋን የምትሰራው ማሌዥያ ውስጥ ነው። ይህች ሴት ፕራንክ ከመጀመሯ በፊት የምትተዳደረው ወንዶችን በማዝናናት ነበር። ወንዶችን እያዝናናች ከምታገኘው ገንዘብ ላይ ደግሞ ወደ ኢንዶኔዥያ ለቤተሰቧ ትረዳለች፣ ትልካለች ገንዘብ። በዚሁ ስራዋ ላይ እያለች ከእለታት አንድ ቀን አንድ ፕሮዲውሰር ያገኛታል። ታዲያ ይህ ፕሮዲውሰር ምን ብሎ ይነግራታል? በአንድ ትልቅ የዩቱብ ቻናል ላይ ፕሮዲውሰር እንደሆነና ሰዎችን መመልመል እንደሚፈልግ እዛ ውስጥ እንደሚሰራ ይነግራታል። እና እሱ የሚሰራበት ቻናል ደግሞ ፕራንኮችን ነው የሚሰራው። እናችን ሴት ምን ይላታል? እሱ የሚሰራበት ቻናል ላይ አንድ ሮል ሊሰጣት ይጠይቃታል። እሷም ደግሞ በዚህ ሀሳቡ ትስማማለች። የነገራትም ገንዘቡ አሁን ከምትሰራው የተሻለ ገንዘብ እንደሚከፍላት ይነግራታል። ከተስማማች በኋላ ይህንን ስራ ትቀላቀላለች። በእያንዳንዱ ፕራንክም አንድ ቪዲዮ ፕራንክ በሰራች ቁጥር 96 የአሜሪካን ዶላር እንደሚከፍላት ይነግራታል። ይህ ማለት ደግሞ እሷ በፊት ከምታገኘው ገንዘብ አኳያ በጣም ትልቅ ብር ነው። ስለዚህ በደስታ ተስማምታ መስራት ትጀምራለች። ከዛ የዩቱቡን ዋናውን ባለቤት ወስዶ ያስተዋውቃታል። ይህ ሰው ደግሞ ሚስተር ቻንግ ይባላል። ከዛ እንግዲህ ሚስተር ቻንግን ባለበት ተያይዘው ፕራንክ መስራት ይጀምራሉ። የሚሰሩት ፕራንክ ደግሞ በጣም ሰው በተሰበሰበበት ቦታ፣ ፐብሊክ በሚበዛበት ቦታ፣ እዛ አካባቢ ላይ ነው ፕራንካቸውን የሚሰሩት። የፕራንኩ አይነት ደግሞ እጇን ኦይል ትቀባና ከዛ ሄዳ መንገደኛውን ሰው ሁሉ የሚራመደውን ሰው ሄዳ በድንገት እጁን መያዝ፣ አይናቸውን መያዝ፣ እንደዚህ አይነት ፕራንክ ነው። ግን ኦይል እጇ ላይ ትቀባለች። አንዳንዴም ከነ ኦይሏ ሰዎችን አይናቸውን ትይዝና እኔ ማነኝ ምናምን እያለች ሰዎችን ታስለፈልፋለች ማለት ነው። እንግዲህ ይህን በምታደርግ ጊዜ እጇ ላይ ቤቢ ኦይል ስለሚቀቡ ፕራንክም ስለሆነ ሰዎቹን በቃ ፊታቸው ምናምን ኦይሉን ትቀባቸዋለች ማለት ነው። እና በቃ ተደጋጋሚ እንደዚህ ሰው በሚበዛበት ቦታ እየሄዱ ተደጋጋሚ እንደዚህ አይነት ፕራንኮችን ለብዙ ጊዜ መስራት ትቀጥላለች። እሷ በዚህ ሁኔታ እየሰራች በነበረችበት ወቅት ይህ የዩቲዩብ ቻናል ሌላ ሴት እንደገና መመልመል ይፈልግና ሌላ ሴት ይመለምላል። ይቺ አዲሷ የተመለመለችው ሴት ደግሞ ስሟ ዶዋን ይባላል። ታዲያ እንደተለመደው አንድ ቀን እነዚህ የዩቱብ ቻናል ፕራንክ የሚሰሩት አለቆቿ ኤርፖርት ይቀጥሯታል ሲቲን። እዛ የጠሯት ደግሞ አንድ ትልቅ የሆነ ፕራንክ ለመስራት ነበር። ኤርፖርት እንደደረሰች ከሚስተር ቻንግ ጋር ትገናኛለች፣ ከቻናሉ ዋና ሰው ጋር ማለት ነው። ከዛ በዚህ ፕራንክ ላይ ሌላ ሴት እንደምትሳተፍ ይነገራታል። ሌላኛዋ ሴት ማለት አዲስ የመጣችዋ ሴት። አዲሷም ሴት ልክ እንደሷ ተመሳሳይ ነገር ነበር የምታደርገው። ሁለቱም ይቀባሉ፣ እጃቸውን ሄደው አይን ይዛሉ፣ እጅ ይዛሉ። እንደዚህ ነበር የምታደርገው። አንድን ሰው ደብል ፕራንክ ነበር የሚያደርጉት። ልክ በዚህ መሰረት ሚስተር ቻንግ ለሲቲ እጇ ላይ ኦይሉን ያደርግላታል። ከዛ እንግዲህ ፕራንክ የምታደርገውን ሰው ጠቁሞ ያሳያታል። ፕራንክ የሚደረጉትን ሰዎች ሴቶቹ ሳይሆኑ የሚመርጡት ሚስተር ቻንግ ነበር። ኢጂ ያንን ሰው ንኪው፣ ያንን ሰው ያዥው እያለ የሚጠቁመው ሚስተር ቻንግ ነበር። እንግዲህ በዚህ ሱር ሊደረግ የታሰበው ሰው ደግሞ ይህ የምትመለከቱት ሰው ነበር። ከተወሰነ ደቂቃ በኋላ ይህንን ሰው ሲቲ ትሄድና አይኑን ግጥም አድርጋት ይዘዋለች። ከዛ እንግዲህ እንደተለመደው እኔ ማነኝ ምናምን እያለች ታስለፈልፈዋለች። ከዛ እንግዲህ የሚሰሩት ደብል ፕራንክ ነው ብያችኋለሁ። ልክ እሷ እንደለቀቀችው 3 ሰከንድ ሳይሞላ ያችኛው አዲሷም ደግሞ መታ ትይዘዋለች አይኑ። ይችም እንደሷ እንግዲህ እኔ ማነኝ ምናምን እያለች ታስለፈልፈዋለች። መርሳት የሌለባችሁ ነገር ሁለቱም እጃቸው ላይ ኦይል ተደርጎላቸዋል። ይህን ሰው ፕራንክ ካደረጉት በኋላ እየተሳሳቁ እየሮጡ ይሄዳሉ። ወደ ባኞም ሄደው ዘይቱን መታጠብ ይጀምራሉ ባኞ ውስጥ። ሰውየው ግን በጣም ተናዷል፣ ኮንፊውዝድ ሆኗል፣ በጣም ተበሳጭቷል። ቀጥታ ወዴት ይሄዳል? ኤርፖርት ውስጥ ወዳሉ የሴኪዩሪቲ ጋርዶች ቀጥ ብሎ ይሄዳል። ለሴኪዩሪቲ ጋርዶቹም የማያውቃቸው ሴቶች መጥተው
አይኑን ዘይት እንደለቀለቁት ይነግራቸዋል። እና ይሄንን ድርጊትም ካረጉበት በኋላ ሰውየው ጥሩ እየተሰማው ነበርም እና ይሄንንም ስሜቱን ጥሩ እየተሰማው እንዳልሆነ ጨምሮ ለፖሊሶቹ ይነግራቸዋል። ከዛ እነዚህ ፖሊሶቹ ሰውየውን ኤርፖርት ውስጥ ወዳለ የጤና ህክምና የሚደረግበት ቦታ ይወስዱታል። ይሄ ሰውዬ እዛ ከሄደ በኋላ እዛው ኤርፖርት ውስጥ ያለ ህክምና ቦታ ከሄደ በኋላ ህመሙ በጣም በፍጥነት እየጨመረ ይሄዳል እና ፊቱ ላይም መታመሙ በጣም ያስታውቅ ነበር። ፊቱ መሽጎርጎር ጀመረ። ህመሙ እየጨመረ ሲሄድ በቀጥታ ይህን ሰውዬ አምቡላንስ ይጠሩና በአምቡላንስ ወደ ሆስፒታል ይዘውት ይሄዳሉ። በሚገርም ሁኔታ ግን ይህ ሰው ወደ ሆስፒታል ሳይደርስ አምቡላንስ ውስጥ እንዳለ ህይወቱ ያልፋል። ይህ የሞተው ሰው ማን ነው? ለጊዜው ይህንን ሰው ናም ብለን እንጥራው፣ ትክክለኛ ስሙ ግን አይደለም። ናም በጣም ኢንተረስቲንግ ሰው ነበር፣ ምክንያቱም ደግሞ ወላጅ አባቱ በጣም ዲክታተር የሆነ ሰው ነበር። የዚህ ሰው አባት ታዲያ የኖርዝ ኮሪያው መሪ ነበር። ናም ደግሞ የዚህን የአባቱን ስልጣን የመጀመሪያ ተረካቢ ነበር። ስልጣኑን የሚረከብበት ምክንያት ደግሞ የመጀመሪያ ልጅ ስለሆነ ነበር። ናም ግን የተለያዩ ነገሮችን እያየ ስላደገ እንደ አባቱ ዲክታተር የሆነ ሰው አልነበረም። አስተሳሰቡም ከቤተሰቡ በጠቅላላ በጣም የተሻለ ነበር። ታዲያ ይህ ባህሪው አባቱን በጣም ያበሳጨዋል። እንደምታውቁት ኖርዝ ኮሪያ ውስጥ ያለውን ህግ የሰራሁት ቪዲዮ አለ፣ የኮመንት የመጀመሪያው ቦታ ላይ አስቀምጥላችኋለሁ፣ ታዩታላችሁ። በጣም ከባድ የሆነ ሀገር። እናም ይህ ሰው ከእለታት አንድ ቀን ወደ ጃፓን ተነስቶ ይሄዳል። ገና ጃፓን ኤርፖርት እንደደረሰ በቁጥጥር ስር ውሎ ለእስር ይዳረጋል። የታሰረበት ምክንያት ደግሞ በፌክ ፓስፖርት በመጓዙ ነበር። ፌክ ፓስፖርት የተጠቀመው ደግሞ ማንነቱ እንዳይታወቅ ነበር። ወደዛ የተጓዘበት ምክንያት ደግሞ ለልጁ ቶኪዮ ውስጥ የሚገኘውን የዲዝኒላንድ መጫወቻ ቦታ ለማዝናናት ለማሳየት ነበር። ነገር ግን በኖርዝ ኮሪያ ህግ ወደ ጃፓን መሄድ በጣም ፈጽሞ የተከለከለ ነበር። ታዲያ አባትየው ይህንን ዜና ሲሰማ በጣም ይናደዳል፣ ያብዳል። በዛ ላይም ደግሞ የኖርዝ ኮሪያ ስልጣን ተረካቢ ሆኖ እንዴት ዲዝኒ ሊዝናና ይችላል? ዲዝኒ ደግሞ የሚወክለው ካፒታሊዝምን ስለሆነ ከደቡብ ኮሪያ ህግ ጋር በጣም ተቃራኒ ነው። አልፎም ተርፎ ደግሞ ከምንም በላይ አሜሪካንን ነበር የሚወክለው። እንደምታውቁት ሁለቱ ደግሞ ፍጹም ጠላቶች ናቸው። ስለዚህ አባትየው በጣም ያዝናል፣ በጣምም ይሸማቀቃል። በዚህም ምክንያት ትልቁ ልጁ በዚህ ሁኔታ እስር ላይ ስለነበረ ስልጣኑን የእሱ ታናሽ እንዲወርስ በህይወት እያለ አባትየው ይወስናል። የዚህ ሰው ታናሽ ወንድም ደግሞ ኪም ጆንግ ኡን ነበር። እነዚህ ሁለት ወንድማማቾች የሚሆኑት በአባትየው በኩል ብቻ ነበር። ኪም ጆን ኡን ደግሞ ታላቅ ወንድሙን አሁን ይሄ በእስር ላይ ይገኛል ያልኳችሁን ወንድሙን በጣም ነበር የሚጠላው። እንግዲህ ያ ሁሉ ነገር ያልፍና ኖዋም ቻይና ውስጥ መኖር ይጀምራል። ኪም ይህንን ወንድሙን ቻይና ውስጥ እየኖረ ባለበት ሰዓት ለማስገደል በጣም ብዙ ሙከራዎች አድርጎ ነበር። ነገር ግን አንድም ሙከራቸው አልተሳካላቸውም ነበር። በመጨረሻም ኪምና አማካሪዎቹ ቁጭ ብለው እንዴት እንደሚገሉት ይማከራሉ። በዚህ ምክክራቸውም አንድ ፕላን ይቀርጻሉ። የቀረጹት ፕላን ደግሞ የማያውቁት ሴቶች ሳያውቁ እንዲገሉት ማድረግ ነበር። በዚህ እቅድ መሰረት እነዚህ ሴቶች ደግሞ ቅድም ያልናቸው ሴቶች ናቸው ማለት ነው። ታዲያ የዛን ቀን ኤርፖርት ቀጥረዋቸው እነዚህ ሴቶች ሲመጡ እንደለመዱት ፕራንክ ለማድረግ ነበር የመጡት። ታዲያ ፕላኑ እንዴት ነበር የተዘጋጀው? እንዴትስ ነበር የሚያደርጉት? አሁን እነግራቸዋለሁ። የዛን ቀን ኤርፖርት ውስጥ እነዚህ ሴቶች ተቀጥረው ይመጣሉ። ታዲያ እንደለመዱት ፕራንክ ለማድረግ ነው ተብለው እጃቸው ላይ ኦይሉን ይቀቧቸዋል። እነዚህ ሴቶች ምንም አያውቁም። እንደተለመደው ስለነበረ ዝም ብለው የተባሉትን እያደረጉ ነበር እንደ ሁልጊዜው። እነሱ አይወቁ እንጂ እጃቸው ላይ የተደረገው ግን ኬሚካል ነበር። አንዷ እጅ ላይ ኤ የተባለ ኬሚካል ተደረገላት። ያው ለምሳሌ ነው ኤ ብለን የምንጠራው። ሁለተኛዋ እጅ ላይ ደግሞ ቢ የተባለ ኬሚካል ተደረገ። ታዲያ እነዚህ ኬሚካሎች ኤና ቢ ያልናቸው ሁለቱ ሲገናኙ በጣም አደገኛ ገዳይ መርዝ ይሆናሉ። እነዚህ ኬሚካሎች በዓለምም ሕግ የተከለከሉ ናቸው። እነዚህ ሁለት ኬሚካሎች ሲገናኙ እንደነገርኳችሁ ወዲያው ነው የሚገሉት። በተለይ በተለይ ደግሞ ፊታችሁን ከነካችሁ ሞታችሁ ይፋጠናል። ስለዚህ ይህ ምስኪን ነዋም በዛን ቀን በዚህ ሁኔታ ነበር የተገደለው። እነዚህ የዩቱብ ቻናል አላቸው የተባሉት ክሮዎች ፕሮዲውሰሮች በሙሉ ደግሞ የኖርዝ ኮሪያ ሰላዮች ነበሩ። ከዛ ይህ ነገር ከተደረገ በኋላ እነሱም ከዛ አካባቢ በፍጥነት ይሰወራሉ። በእርግጥ ኖርዝ ኮሪያ የኔ እጅ የለበትም ብላ ክዳለች። ታዲያ ይህ ሁኔታ በሀገሮች መካከል መግቢያ ላይ እንደነገርኳችሁ ትልቅ ውጥረት ይፈጥራል። ምክንያቱ ደግሞ ሴቶቹ የማሌዥያና የኢንዶኔዥያ ዜግነት ነበር ያላቸው። ይህንን ወንጀል ያሰሯቸው የዩቱብ ቻናል ባለቤት ነን ባዮቹ ስለጠፉ ከዚህ ወንጀል ጋር ተያያዥነት አላቸው
የቀሩት ሁለቱ ሴት ብቻ ናቸው። ታዲያ እነዚህ ሴቶች ይህን ነገር ካደረጉ በኋላ ሮጠው ሄደው ባኞ ገብተው እጃቸውን እየታጠቡ ነበር። ታዲያ እነሱ እንደለመዱት ሁሌ እንደሰሩት ፕራንክ ስለመሰላቸው እጃቸውን ታጥበው ሲጨርሱ አሰሪዎቻቸውን ለመፈለግ ወጥተው ይዟዟሩ ጀመረ። ግን ቦታው ላይ ማንንም ማግኘት አልቻሉም ነበር። ከዛ ለየት ያለ ነገር ነው፣ ግራ ገብቷቸዋል። ነገር ግን ምንም ማድረግ ስላልቻሉ ኖርማል ነው የመሰላቸው። ሁለቱም ወደየቤታቸው ይሄዳሉ እና ምንም እንደተፈጠረ እንኳን ምንም የገባቸው ነገር የለም። ከዛ አንድ ቀን ካለፈ በኋላ እነዚህ ሴቶች ይታሰራሉ። ሲቲ ጭራሽ ምንም አልመሰላትም ሲያስሯት። እንደውም የምትሰራበት የዩቲዩብ ቻናል ባለቤቶች እሷን ራሱ ፕራንክ እያረጓት መስሏት ነበር፣ በጣም እየሳቀች ነበር። ታዲያ የማሌዥያ ፖሊስ እነዚህን ሴቶች አስሮ በግድያ ወንጀል ይከሳቸዋል። ከዛ የምርመራ ሂደቱን ካጣራ በኋላ ፖሊስ ከስምንት ወር በኋላ ፍርድ ቤት ይቀርባሉ። ታዲያ እነዚህ ምስኪን ሴቶች ሲቲና ደዋን በዚህ ወንጀል ጥፋተኛ ተብለው ይፈረድባቸዋል። የተፈረደባቸው ፍርድ ደግሞ የሞት ፍርድ ነበር። የሞት ፍርድ ብቻም ሳይሆን አሟሟታቸው ደግሞ በስቅላት እንዲቀጡ ነበር የተፈረደባቸው። ታዲያ ይህ ፍርድ ሳይፈጸም ፕሮሰስ እየተደረገ እየተጓተተ ሁለት ዓመታት ያልፋሉ። ሲቲ ደግሞ የዛው ሀገር ዜጋ ስለሆነች መንግስት እጁን ጣልቃ ያስገባል። ታዲያ የሆነ ቀን ዝም ብለው የእሷን ኬዝ ያቆሙትና በነፃ ይለቋታል። ደዋን ግን አልወጣችም ነበር። ደዋንንም ቢሆን አነስ ያለ ፍርድ ፈርደውባት ነበር። በመጨረሻ ግን እሷም ነፃ ልትወጣ ትችላለች። ደዋን ማለት ትክክለኛ ምስሏ ይሄ ነው። ሲቲ ደግሞ ይቺ ናት። እንግዲህ በዚህ ሁኔታ ነበር የኖርዝ ኮሪያው መሪ ወንድሙን ያስገደለው። እንግዲህ ክቡራትና ክቡራን ለዛሬ ይዤላችሁ የመጣሁት እውነተኛ ታሪክ ይህንን ይመስል ነበር። ለዚህ ቻናል አዲስ የሆናችሁ ካላችሁ ቻናሉ ሰብስክራይብ በማድረግ የቤንጃ ቲዩብ ቤተሰብ ሁኑ። ስትገቡ ላይክ ያላደርጋችሁ ደግሞ አሁንም በድጋሚ ላይክ አድርጉ። ሀሳብ አስተያየታችሁን የኮመንት ሴክሽን ላይ አስቀምጡልን። በሚቀጥለውም አሪፍ ታሪክ ይዤላችሁ እመጣለሁ። መልካም ጊዜ። ባይ ባይ።